እርዳታ የሰጡ ናቸው የመጀመሪያው ኦል አሜሪካን ፋሚሊ ሆም ሎን ኢንኮርፖሬሽን ነውና ለዛም ድርጅት ምስጋናችን ብታቀርቡልኝ ሌላው ላቶ ብስራት አለማየውና ለአሶሲየትስ ነው እሱም እንደዚሁ የገንዘብ እርዳታ ስለደረገልን ለሱም እንደዚሁ ምስጋናችን ብታቀርቡልኝ ሶስተኛ ደረጃ የረሳሁት መርሳት ማልነበረብኝም ግን ቅድም ከሪፖርቱ አንጻር ይመስለኛል የኛን ሐሳብ እኛ በፈለግነው ማስተዋወቂያ እንድናስተዋውቅ ይህንን በዓል ራሱ ከመጀመሪያ ካሰብን በጀመሩ እስካሁን ድረስ በፕሮፓጋንዳ እና በቅስቀሳ የደገፉንን የኬፋይ የኢትዮጵያ ሬዲዮ ባልደረቦች ቮይስ ኦፍ ኢትዮጵያ በጣም አድርጋችሁ አመስግኑልኝ ከዚህ በኋላ ወደ ፕሮግራም